በኢየሱስ ክርስቶስ ስም እሳት አዛለሁ ሰውነቷ ሁሉ እሳት ይሆናል በጌታ ኢየሱስ ሃሌሉያ አመሰግናለሁ ኢየሱስ አማኑኤል አማኑኤል አማኒ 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 አማኑኤል ማን ነው አማኑኤል አቤት ስሜ አማኑኤል ነው አማኑኤል ነው እግዚአብሔር አምላክ አማኑኤልን ዛሬ ነክቻለሁ አለ አሜን በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኝናቸው በዚያ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራስ ተፈተዋል ቀንበራቸው ተሰብሮላቸዋል በእግዚአብሔርም ቃል ተጽናንተዋል እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ እህታችን ሄለን ምንድነው እንድጸልይልሽ የምትፈልጊው በህይወቴ ብዙ ችግር ያሳለፍኩ ነው ብዙ ለሊት እንደሰው አይተኝም ቁጭ ብዬ ነው የሚያድረው በጣም ነው ይጨነቃል ይረበሻል ገንዘቤ በእይደይ ዝም ብዬ ወደ ሱቅ ነው ይዘራ ወደ ሰው ወደ ሱቅ ምንም በቃ አይዝም ገንዘብ ዝም ብዬ ያለቅሰዋለሁ በጣም ነው ማለቅስ እንደሰው አንድ ቀን ተደስቼ አላቅም ስለዚህ ያልሽ ያለሽው አንደኛ እንቅልፍ መተኛት አልችልም ሁለተኛ ገንዘብ አይበረከትልኝ አዎ ኦኬ ወደ ስራ ደግሞ 6 ወር ይሰራል አመት ቁጭ እንደዚህ ነው ችግሩ መኖሪያሽ የት ሀገር ነው ካናዳ በካናዳ የት ስቴት ሃሚልተን ጌታ ስሙ የተባረከ ይሁን ይሄ የአጋንንት የጨለማ ስራ ነው ከዛሬ ጀምሮ በህይወትሽ አይተሽ የማታቂውን ረፍት ማረፍት ጀምሮ አሜን እንቅልፍ ትተኛለሽ ይሄ ብቻ አይደለም እግዚአብሔር አምላክ የሥራ በር ይከፍትልሻል አሜን እግዚአብሔር አምላክ የገንዘብን በረከት በላይሽ ላይ ያመጣል እንደ አምልኮ የተዘረጋ ሲኒ መሃል ሎሚ ቆራርጠው ፈንድሻ ፈንድተው የሚዘሩ የሚያጨሱ ሰዎች አያሉ ምንድነው ስለው የእግዚአብሔር መንፈስ በዚህ አጋንንታይ ሥራ ብዙ እባቦች በተሰበሰቡበት ቦታ በመንፈስ አንቺን አያሉ የእግዚአብሔር ልጅ ኢየሱስ ክርስቶስ 82 አጋንንቶች ያሳየኛል ይሄ 82 አጋንንት ከነጨፍረው ዛሬ ይወጣል መኝታ ላይ ያለ ይወጣል እጆችሽን ዘርጊ አይኖችሽን ጨፍኝና በኢየሱስ ክርስቶስም እጸልያለሁ ልቀቃት አንተ ሄለንን ያስጨነቅ ያለ ከጭንቅላቷ ጫፍ ሰጸግሯ ጫፍ እስከ እግሯ ጥፍር ድረስ በኢየሱስ ክርስቶስም እሳት አዛለሁ ሰውነቷ ሁሉ እሳት ይሆናል እግዚአብሔር አምላክ በጌታ በኢየሱስ ክርስቶስም የእሳት ኃይል ኦማ ክራቫጂና ቦክሊ ፕራካቫዲያስ በጌታ በኢየሱስ ክርስቶስም ሆዷ ላይ እሳት እጇ ላይ እሳት ጸጉሯ ላይ እሳት 82 ጭፍራ ያስቅ አጋንንት ለሊት ለሊት እንቅልፍ እንዳትተኛ የምታደርጋት እብድ ልታደርጋት የምትፈልግ ልታሳብዳት እርቃኗን ጨልቋን ጥላ ሜዳ ለሜዳ እንድትሄድ ለማድረግ የምትፈልግ የአጋንንት መንፈስ አዝዣሃለሁ አሁን በኢየሱስ ክርስቶስም ራስን ግለጥ ራስን ግለጥ ራስን ግለጥ ውስጧ እባብ እየተንቀሳቀሰ ነው ሳት ንጎስ ፓይ በጌታ በኢየሱስ በጌታ በኢየሱስ በማጸኗ ላይ ሳት በሰውነቷ ላይ ሳት በጭንቅላቷ ላይ ሳት በእጆቿ ላይ ሳት ንጎስ በናዝረቱ ጌታ በኢየሱስ ወገብቶ ወገብቶ በጌታ በኢየሱስ ክርስቶስ ስም ሳል በኢየሱስ ስም 82 ጭፍራ ያ እርኩስ ምን ይሶ ይላ ብቻውን ይላ ከዚህ አጋንንት ጋር ነው የምትኖረው ሰት አውጣ ከሆዷ ውስጥ ለሊት ባሏ ነኝ የምትሉ ቀንና ለሊት ምታስጨንቋል ስራዋን ሁሉ ያዛችሁ ውዳ በኢየሱስ ስም በድግምት ተገባ መርዝን አውጣ አውጥ
አውጣ አውጣ በጌታ በኢየሱስ ክርስቶስ አውጣ ያለውን ሁሉ ገነድን በጥሳለሁ በጌታ በኢየሱስ ክርስቶስ ስም በናዝሬቱ ጌታ በኢየሱስ ክርስቶስ ስም Thank you Jesus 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 ወዳለው ኢየሱስ ኢየሱስ ሃሌሉያ አመሰግናለሁ ኢየሱስ ከባረክ የእግዚአብሔር ሰው በጣም ነው ያመሰግነው ነፃ ነሽ አሁን 82 አሜን ውስጥሽ ያለው ሁሉ ወጥቷል በጌታ በኢየሱስ አሜን አንቺ ጀነትሽ ከልጅነትሽ ጀምሮ ሰይጣን ያሳደድሻል ከልጅነት አውነት ነው መከራ ነው ያየሽው በጣም ምክንያቱም የሚገርም ነገር ነው መከራ አይተሻል ብዙ ዘመዶች በጣም ብዙ ሰዎች ሞተዋል አንቺ መግደል የሚፈልገው መንፈስ ዛሬ በኢየሱስም ራሱ ተገልሏል አሜን Jesus Christos in Amesgini. Jesus Christos in Barkesh. Doug. ከታ ሀገር ነሽ እዴ? ከቤልጅየም። አሁን ከማጋ ነው የምትኖሪው? ከልጆቼ ጋር። ምን ነው እንድጸልይልሽ የምትፈልጊው? ለልጄ እንድጸልይለት ፈልጋለሁ። በብዙ ነገር ችግር ውስጥ ነው ያለው። እኔም በትዳር እንደገና ጤንነቴም ድሮ እማር ነበር አሁን ትምርቱ ነው ጭንቅላቴ ብሎክድ ሆነ ነው የሚመስለኝ። አሜን። ጌታ በኢየሱስ ስም ጸልያለሁ ይሄ ቤተሰብ ይፈታል። አሜን። እቴ አንቺን የሚያሳድድሽ በእናትሽ ዘር በኩል የሚመለክ የጨለማ መንፈስ እናትሽ የናትሽ እናት የሚገርመው ነገር ለ158 አመት ወደ ኋላ ሲሽከረከረ የነበረ ስፒሪት አለ ያቁስ መንፈስ እነኚህ ልጆችሽን እንኳን ምንም በማያቁበት እየተገዳደሩ በተለይ ወንድ ልጅሽን ዲፕሬሽን በላዩ ላይ አምጥቶ ቤት ውስጥ ስርስር ብሎ እንዲቀመጥ የሚፈልግ የጨለማ መንፈስ ነው ይሄ መንፈስ ቢዚ አርጎት ጭንቅላቱን ይዞ እስር ቤት እንደገባ ሰው ያስቀምጣዋል እብድ ሊያረገው ይፈልጋል ዛሬ ግን ጸልያለሁ ሰንሰለት ይበጠሳል የተዘጋ አሜን ይበጠሳል የእግዚአብሔር ኢየሱስ ክርስቶስ ታምራት ያደርጋል በላይ ያለ በዘርማን ዘር የሚሰራ የጨለማ መንፈስ ከዚህ ሰዓት ጀምሮ አይከርስ በኢየሱስ ክርስቶስም ይነሳል አሜን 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 ይነሳል ውሃ አዘጋጅልኝ እቴ ውሃ አዘጋጅልኝ ካፕሮኮፖዲያማ እቴ በጌታ በኢየሱስ ክርስቶስም በዚህ ውሃ ላይ እሳት ተናግሬያለሁ አሜን ውሃ እሳት ሆኗል አሁን በዚህ ወንድ ልጅ ላይ ኦማግ ሊብራዲያማስ ሰው እንዳይሆን እየተከታተለ እሱን ነገር የሚጠመዝዝ መንፈሳል ከዚህ ተነሳ ኦርችድ ሆኗል ማይንዱ አጣብቆ ተደርጓል ተነክቷል በጌታ በኢየሱስ ክርስቶስም ይሄንን ውሃ በላዩ ላይ እርጭው ይጠጣ አሁንኑ በኢየሱስ ስም ይፈታል አሜን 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 ከንታላ አሜን አሜን ታንክ ዩ ጂሰስ ታንክ ዩ ጂሰስ ታንክ ዩ ጂሰስ በናዝሬቱ ጌታ በኢየሱስ ስም ፈታው የጌታ ኢየሱስ ያልተጠበቀ የምስራች ይሰማል ይሄ ልጅ አሜን አሜን እግዚአብሔር አምላክ ወዶኛልና አዳነኝ ተብሎ እንደተጻፈ የወደደው ጌታ አድኖታል አሜን በይ መርገም ከዚህ ቤተሰብ ላይ ተሰብሯል አሜን አሜን እቺ ሴት ልጅሽ ታላቅ ቦታ ትደርሳለች አሜን ጋዋን ለብሳ ያለው ብዙ ሰዎችን ስታገለግል አሜን እግዚአብሔር አምላክ በትምርት አይኪዋን ካፍ ያረጋታል አሜን ጥቁሮቹ ብቻ ነጮቹን ሁሉ የሚያስደምም ትልቅ ቦታ ላይ እግዚአብሔር ሲያስቀምጣታ ያለው ሃሌሉያ በዚች ሴት ልጅ እግዚአብሔር አምላክ ካሳ ይክስሻል ሃሌሉያ አሜን የእግዚአብሔር ልጅ ኢየሱስ መሰረት መሰረት መሲ መሲ ምንሽ ነች እቴ እንት ነበርች አብራት ሰራ ነበር ድሮ ስራ አብራችሁ ምሰሩ ነበር አዎ የእግዚአብሔር ልጅ ኢየሱስ ክርስቶስ ከጭንገፋ ነፃ ያወጣሻለሁ አሜን ምክንያቱም አንቺ ትልቅ ቦታ መድረስ ትፈልጊያለሽ አካዳሚካሊ ምክንያቱም የተሻለ ነገር ለማግኘት ግን ሁሉ ብሎክ ነው አብስታይን የሚያደርግ ነገርሽን የሚያጨነግፍ መንፈስ ነው በኢየሱስ ክርስቶስም ዛሬ ከላይሽ ላይ ተሰበረ ሰናይት የምትባል ሴት አያለሁ ካንቺ ጋር የቤንጃሚን አለች አዎ እኔ የማያት ሰናይት የምታመን ሴት አይደለችም ጌታን የማታውቅ ፕሮቴስታንት ያለች አታውቅም እና ሲሃር ሰናይትን በዊችክራፍት በጨለማ ዓለም ውስጥ አያታለሁ ብዙ የዊችክራፍት ኮቨናንቶች አያለሁ ከዛ የተነሳ አንቺ አታክ ተደርገሻል ዛትስ ዋይ መስራት ትችያለሽ ግን አይሆንልሽ ግን አይሰራም ተበታኔ እንቢ ብሎኛል በቃ አይሆንልሽ በጌታ በኢየሱስ ክርስቶስም ዛሬ ከላይሽ ላይ ካንስል አረጋለሁ በናዝሬቱ ጌታ በኢየሱስ ክርስቶስም ዊችክራፍት ወርልድ ላይ የተሰበረ የጨለማ ስራ ከላይሽ ላይ ተሰበረ አሜን በኢየሱስ ተመለሰ
አማኑኤል አማኑኤል አማኒ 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 አማኑኤል ማን ነው አማኑኤል አቤት ስሜ አማኑኤል ነው አማኑኤል ነው እግዚአብሔር አምላክ አማኑኤልን ዛሬ ነክቻለሁ አለ አሜን why i called you ስማኝ i don't know but God gave me your name. Amen. እግዚአብሔር ስምህን ለኔ ሰጠኝ አማኑኤል አማኑኤልን ዛሬ ምልክት እንዲሆን በኢየሱስ ክርስቶስን ፈትቻለሁ ብሏል አሜን በለኝ ባክ አሜን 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 አማኒ ተፈታሃል I don't know you I don't know about you I don't know your name ስምህን አላቅም ስላንተ አላቅም የእግዚአብሔር መንፈስ ግን አማኑኤልን ከከባድ ዲፕሬሽን እና አብስቲን ስፒሪት ዛሬ ነፃ አድርጎታል በኢየሱስ ክርስቶስ እግዚአብሔር አምላክ አድርጌዋለሁ አለ you are free amen amen are you happy now ደስተኛ ነህ ጌታ ኢየሱስ ይወድሃል አማኑኤልን በስሙ ያውቀዋል ዛሬ ተፈታሃል በኢየሱስ ክርስቶስም ከዚህ በኋላ አይነን ከፍቻለሁ መንፈሳዊ ጆሮን ከፍቻለሁ እግዚአብሔር አምላክ አነጋጋሪ ነገር ያረጋል አማኒ is released forever in Jesus name amen amen hallelujah በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኛናቸው በዚህ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ከአጋንንት ስራት ተፈተዋል ቀንበራቸው ተሰብሮላቸዋል በእግዚአብሔርም ቃል ተጽናንተዋል እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር anointing tv የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።